በአሁኑ ሰዓት በአዲስ አበባ ከተማ ተኩስ እርምታዎች ተከፍተዋል በአዲስ አበባ ከተማ ሙስሊሞች የአብይ አህመድን የአምባ አገዛዝ ፈንቅለው በይፋ አደባባይ ወጥቧል ህዝበ ሙስሊሙ በአኗር መስጊድ ሸገር ከተማ የፈረሰባቸውን መስጊዶችን በተመለከተ ተቃውሞን ማሰማት ጀምረዋል ጸረ ሃይማኖት የአብይ አህመድ አገዛዝ መንግስትም በህዝበ ሞስሊሙ ላይም ተኩስ በይፋ ተከፍቷልና የተባለው በቆይታችን ዝርዝሩን አስደምጣቸዋለሁ በጎጃም ደብረ ኤልያስ ስላሴ ገዳም በከባር መሠራ መደብደብ መጀመሩን ነዋሮች ተናገረው በማራ ክልል በምስራቅ ጎጃም ዞነ ደብረ ኤልያስ ወርዳ ያሸባሪው የአብይ አመር ጦር ኃይልም ኦፕሬሽኖችን ባይለኞች መጀመራቸውን የተነገረው ከየአቅጣጫውም የመራፋ ነው የጎጃም መትመም ጀምሯል የተባለው ተኩስ እርምታዎች በተለያዩ አቅጣጫዎች ቀጥለዋል በአሁኑ ሰዓት ዝርዝሩን ይዘናል ትናንት በሸዋሮቤት ከተማ የመከላከያ ጀራሎች የአካባቢውን ሽማግሌዎች ሰብስበው እንደነበር ነገር ግን ሽምግል በተሳካ ሁኔታ እንዳልተፈጸመ ተሰማም ውድና የተከበራቸው የቻናል አድማጭ ተመልካቾቻችን አብራችን የሚሰጥ ቆይም እኔንና ሌሎች መሰል ሀገራዊና ተጨባጭ ወቅታዊ መረጃዎችንም ሰፋ ባለመልክው በዝርዝር አስደመጣቸዋለሁ ሀሳቡን አስቴታችን ደግሞ ኮሜንት ጋር ጸፉልኝ እያልኩኝ በቀጥታ ወደ መረጃዎች አለፍኩኝ በቀዳሚነት ዛሬ ማለትም ግንቦት 18 ቀን 2015 ዓመ ምረት በአዲስ አበባ ከተማ ሙስሊሞች የአብያ መድን የአምባ ገነኑን አገዛዝ ፈንቅለው አደባባይ ወጥተዋል ህዝበ ሙስሊሙ ባኗር መስጊድ ሸገር ከተማ የፈረሰባቸው መስጊዶችን በተመለከተ ተቃውሞ ማሰማት ጀምሯል ጸረ ሃይማኖቱ የአብይ አመድ አገዛዝም በህዝበ ሙስሊም ላይም ተኩስ እሩምታ መክፈቱ በአሁኑ ሰዓት የደረሱ መረጃዎች አመላክተዋል ተቃውሞ በአሁኑ ሰዓት የቀጠለ ሰውን ህዝበ ሙስሊሙ ባኗር መስጊድ ተቃውሞውን ማሰማት ጀምሯል እንደ መረጃ ምንጮቻችን ገለጻ ከሆነ በአሁኑ ሰዓት ባኗር መስጊድ ኮማንዶዎች እንደተሰባሰቡና ሙስሊሞችን ሰልፎችን ለመበት ጥረቶችን እያደረጉ ስለመሆናቸው ጭምር የተሰማ ሲሆን ብዙዎችም እየተጎዱ ይገኛሉ ሲሉ መረጃ ምንጮቻችን ያካፈሉን መረጃ ያመለክታለ ከሰሞኑ በሸገር ሲቲ ተብሎ በሚጠረው አዲሱ ከተማ ላይ ከ19 በላይ መስጊዶች እንደፈረሱ ታውቆ እንደነበረም የሚታወስ ሲሆን ይህንም ተቃውሞን ለማሰማት ህዝበ ሙስሊሙ በዛሬ ሁለት ሰላማዊ ሰልፍ ማድረግ መጀመሩ የወጥ መረጃዎች አመላክተዋል በዚህም በአሁኑ ሰዓት የአብይ አመድ አገዛዝ የሆነግ ሰራዊት በህዝበ ሙስሊም ላይም የተኩስ እርምታ መክፈቱ ነው እየተነገረው የደብር ኤልያስ ስላሴ ገዳም በከባድ መሳሪያ እየተደበደበ ነው ሲሉ ነዋሪዎች ተናገረው በጎጃም ከፍተኛ ቁጥር ያለው የወዴድ ሰራዊት ላለፉት ጥቂት ቀናት የመከላከያ ልብስ ለብሰው በግፍ መግባቱ አስታውሰዋል የስፍር ስፍር ቁጥር የሌለው የወዴድ ኦነግ ሰራዊት በትላንትን ሁለት ለወዳቸው ባድሮ የምስራቅና የምራብ ጎጃም ብልጽግና አመራሮች እንዲሁም የጸጥታ አካላት እየተመራ ወደ ኤልያስ ገዳም ወደ ጅቤ ኮርክ ወደ ጃዊና ወደ ተለያዩ የጎጃም ክፍሎች በሸበል እና በጋንታ ተካፈሎ የንጹን የመግለል ትምህርት ወስዷል በዚህም ዛሬ ሌል ስ ዘጠ ሰዓት ተኩል ጀምሮ ወደ ስላሴ ገዳም ተጨማሪ ከገባ በኋላ ገዳሙ በብሬንና በድሽቃ እየደበደቡ እንደሆነ አሁን ከስፍረው መረጃው ደርሰውኛል በዚህም ገዳሙ ፋኑን ይደብቃል በሚል ከሁለት ወር በፊት በተመሳሳይ የመንግስት ኃይሎች በተከፈተ ጥቃት 11 ጸበልተኞች ሁለት ቄሶችና መናኩሳት ሲገደሉ በርካታ በገዳሙ ያለው ጸበልተኞች መቅሰላቸው ኢትዮጵያ ሰብዊ መብት ጉባኤ ኢሴማ ወጥ መግለጫ ይታወሳል ከስላሴ ገዳም በተጨማሪ በኤልያስ ወርዳ ገነት ቀበሌ ወደ አባይ በራ መውረጃ የሚገኝ ተክል ሃይማኖት ገዳም ከሁለት ሳምንት ቀደም ብሎ የጥይት በረዶ ሲወርድበት እንደነበረ ጭምር የመረጃ መጫዎቻችን መረጃውንም አስታውሰውናል ሲያጋሩን ማለት ነው በአማራ ክልል በምስራቅ ጎጃም ዞን ደብር ኤልያስ ወርዳ የአሸባሪው የአብያ መር ጦር ሁለተኛ ኦፕሬሽን ለመስራት ከዩ አቅጣጫው ጦር እያስገባ ጀምሯል ስለሆነም በየአካባቢ የምንገድ መዝጋት እንደሆነ የጥላትን ጦር በሽምቅ ውጊያ ጥቃት መክፈት ይኖርበታል ተብሏል ትኩረት ለደብሬያስ ትኩረት ለጎጅ አንፋኖ ድል አማራ ጦር ስሎ የመረጃ ምንጮቻችን ያጋሩን መረጃም ያመለክታል በአሁኑ ሰዓት በእነዚህ አካባቢዎች ከፍተኛ የሆነ የተኩስ ልውጥ እየተደረገ እንደሚገጭ ምረ የተነገረው ስፍር ቁጥር የሌለው የኦነግ መከላከያ ስራት በደብር ኤልያስ አካባቢ አስቀድሞ መግባቱን ተከትለው በአሁኑ ሰዓት ጥቃት ከፍቷል ነው የተባለው እንደ መረጃ ምንጮቻችን ገለጻ ከሆነ ይህንን ጥቃት ለመከላከል ህዝቡ በረቂስ በመውጣት መንገዶችን በአስቸኳይ ሊዘጋ ይገባል የአካል ነግን ነገሮች አስከፊ እንደሆኑ መሆናቸው አይቀር ነው ሲል የመረጃ መንጫዎቻችን ባካፍሉን መረጃ ላይ ሀሴተና ሀሳባቸውን ሰንዝረዋል ዞኒ የሚገኘው የወርቅ ማውጫ ስፍራ ኬሚካል በነዋሪዎች ላይ ከፍተኛ ጉዳት እያደረሰ ነው ተባለ በግጅ ዞን የሚገኘው የወርቅ ማውጫ ስፍራ ሌገንድን ኬሚካል በነዋሪዎች ላይ ከፍተኛ ጉዳት እያደረሰ ስለመባሉ ተሰምቷል ነዋሪዎቹ ከስፍራውን ለሰፈር መረጃ ባድረሱት ድርጅት ለሶስት ዓመታት ሲሰራ ቢቆይም አሁን ምንም አይነት ማስተካከያ ሲያደርግ ስራ መጀመሩ ነዋሪዎች አደጋ ላይ ወድቋል ብሏል ከሰዎች በተጨማሪ እንስሳት ላይ ጉዳት ማድረሱንም ቀጥሏል በተደጋጋሚ ለመንግስት ማስተካከያ እንዲደረግ ጥያቄ ብናቅርብም ምላሽ አላገኘም ከሚካሉ በጥንቃቄ ነው መመወገድ ያለበት ሴቶች ጽንስ እያጨናገፈ ነው አካል ጉዳተኛ እየሆኑ ነው የለጋ ድንቢያ ወንዝ መጥቀም እጅጉን አደገኛ እየሆነብን መጠዋል ሲሉ ከስፍሮ አስቸኳይ መረጃ ደርሶናል በጋምቤላ ክልል በተፈጠረው የእርስ በርስ ግጭት ከ17 ሰዎች በላይ ሲገደሉ ከ27 በላይ ሰዎች ደግሞ ከባድና ቁላል ጉዳት መድረሱን መንግስት አሳወቀ ከሶማሌ በጋምቤላ ከሰሞኑ በጋምቤላ ክልል ቤታንጋ ልዩ ወረዳ በጋምቤላ ከተማ ፀታ ችግር ተከስቶ እንደነበር የክልሉ ፕሬዚዳንት በዛሬ በሰጡት መግለጫ ገለጸዋል ፕሬዚዳንቱ ለዘመናት በአብሮነት ወንድማማችነት ተከባብረው የኖረው ህዝብ ለመለያየት የሚሞክር አካላት አሉ ያሉ ሲሆን በህብረተሰቡና በጸጥታ ኃይል ጥራ ጥረ ሴራው ሳይሳካ ቀርተዋል ብሏል የክልሉ ፕሬዚዳንት ማህበራዊ ሚዲያ በመጠቀም ህዝቡን ከህዝብ የሚያጋጭ ሀሰተኛ መረጃዎች የሚያሰራጩ አካላት ከድርጊታቸው እንዲቆጠቡ አስጠንቀናል ሲለ አሻፈረ ባሉት ላይ እርምጃ እንደሚወሰድም ጥብቅ ማስጠንቀቂያም ሰጥዋል ኢትዮጵያ በአሰብ በኩል ከኤርትራ ጋር የሚያገናኘውን የሎሚደን መገንጥ አማደው የመንገድ ግንባታ ፕሮጀክት በጥር አፈጸዝ ብላይ እንዲሆነ ተገለጽ የመንገዱ ግንባታ 71 ኪሎ ሜትር ርቀት እርዝመት ያለውና በመንግስት በተመደበ ሁለት ቢሊየን ብር በጀት በአስፋልት ኮንክሪት በሲሚንቶ ኮንክሪት ነጣፍ ደረጃ እየተገነባ እንደሚገኝ ተጠቁማል መንገዱ በገጠር 10 ሜትር ና በቀበሌ ከተማ ደግሞ 215 ሜትር ስፋት እንዲኖሩ ተደርጎ በመገንባት ላይ መሆኑ ተጠቅሷል የግባት ጥረት በአካባቢ በነበረ ጸጥታ ችግርና በኢትዮ ጦርነት ወቅት የተቀበሩን ያለመከኑ መፈንጆችን መኖሩን ተገልጾ በግንባታ ሂደት ላይ ተጽዕኖ ቢያሳድር ችግሩ በመቋቋም ግንባቶ በፋጠነ መንገድ ሁኔታ እየተካሄደ መሆኑን ከኢትዮጵያ መንገዶች አስተዳደር የተገኘ መረጃ አመላክቷል መንገዱ ተገንብቶ ሲጠናቀቅ የሀገሪቱና ቀጥተኛ ትስስር ጥረት ከማፋጠነ ባቻግር የአካባቢ ትምህርት የጥና መሰል ግልግሎቶችን መድረስ አስተዋጽኦ ይኖረዋል ተብሎ ነው የሚታሰበው ነው የተባለው የአሰብ ኮርድሬት የመንገድ ግንባታ ፕሮጀክት የሚካሄደው የቻይና ፕሮጀክት ሲሆንም በተባለ ደልጭ አገር ስራ ተቋራጭ ሲሆን ግንባታው በመጪ ውሃመላ ወር 2016 ዓመት ምት ይጠናቀቃል ተብሎም ይጠበቃል ነው የተባለው ወደ የተከበራቸው የቻና ላይ አድማጭ ተመልካቾቻችን አብራች ስለቆያችሁ የከበረ ምስጋና ጎንበስ በስብይ እያቀረብኩኝ ለዚህ ቻና ለማ አዲስ ሲሆናቸው ካላችሁ እታችሁ ወይም ከጎን የምታዩዋትን ሰብስክራይብ የምትለው አንበትን በመጫን ለመረጃ ይቅረቡ እያልኩ መልካ ምቀን ተመኘው